ምግብን ፍሬሽ እንደሆነ ለማቆየት ፍሪጅ ውስጥ ማስቀመጥ የሁሉም ሰው የመጀመሪያ ምርጫ ነው። ነገር ግን ለሁሉም ምግቦች አይሰራም። ዛሬ የምነግራችሁ ምግቦች ፍሪጅ ውስጥ ሲገቡ ጣዕማቸውን ይለውጣሉ፣ ጥራታቸውም ይቀንሳል። በሚደንቅ ሁኔታ የመበላሸት ሂደታቸውንም ሊያፋጥነው ይችላል። ስለዚህ በዛሬው ቪዲዮ በጭራሽ ፍሪጅ ውስጥ ማስገባት የሌለብን ምግቦች በግልጽ ነግራችኋለሁ፣ ከዳቦ እስከ ማር። ብቻ ስለ ሁሉም ለማወቅ እስከ መጨረሻው አብረን እንቆይ። የመጀመሪያው አቮካዶ ነው። ምርጥ የአቮካዶ ክሬም ከፈለጋችሁ ከፍሪጅ ውጪ ባለ አቮካዶ ምርጥ ነው። አቮካዶዎች ፍሪጅ ውስጥ ሲሆኑ መብሰል ያቆማሉ። ስለዚህ በደረቅና ንጹህ ቦታ ላይ ያቆዩት። ሚስጥር ልንገራችሁ፣ ቶሎ እንዲበስሉ ከፈለጋችሁ በእንደዚህ አይነት ካኪ ወረቀት ከሙዝ ጋር አቆዩዋቸው። ሙዝ አቮካዶ ቶሎ እንዲበስል የሚያደርግ ጋዝ ይለቃል። ከዛ በአጭር ቀናት ውስጥ የበሰለ የአቮካዶ ክሬም ታገኛላችሁ ማለት ነው። ቀጣዩ ቲማቲም ነው። ፍሪጅ ውስጥ የቆየ ቲማቲም የቲማቲም ቃና የሌለው አሰልቺ ነገር እንደሆነ መቼስ ታዝባችሁ ይሆናል። የፍሪጁ ቅዝቃዜ የቲማቲሙን ያንን የሚያምር መዓዛና ጣዕም የማመንጨት ችሎታውን ይገድበዋል። ስለዚህ ለእነሱ ምርጡ ቦታ ከፍሪጅ ውጭ ባለ ደረቅና ንጹህ ቦታ ላይ ማስቀመጥ ነው። ታዲያ በዚህ ጊዜ በጣም እየበሰሉ ወይም እየቀሉ እንደሆነ ስትመለከቱ የተጠበሰ የቲማቲም መረቅ ለማዘጋጀት ጊዜው አሁን ነው። ስለዚህ ቲማቲምን ከመጠን በላይ አታቀዝቅዙት። ሁለተኛው ሀባብ ነው። ሀባብ ጭራሹን ፍሪጅ ውስጥ መግባት የሌለበት ልክ እንደዚህ ጤናማ ያልሆነ አረንጓዴ መልክ ይይዛል። ፍሬዎቹ ራሱ እየበሰበሱ ይመጣሉ። ፍሬሽና ጣፋጭ ተፈጥሯዊ ሀባብ የምታገኙት ቅዝቃዜ በሌለበት ቦታ ሲቀመጥ ነው። ነገር ግን አንዴ ከከፈታችሁት ወይም ከቆረጣችሁት በኋላ ከሶስት እስከ አራት ቀን ድረስ ፍሪጅ ውስጥ እያስቀመጣችሁ መጠቀም ይኖርባቸዋል። ሶስተኛው ድንች ነው። በሁለገብነቱ ተወዳጅ የሆነው ድንች ፍሪጅ ውስጥ መቀመጥ የለበትም። ምክንያቱም ደግሞ ቅዝቃዜው በውስጡ ያሉትን ስታርችሎች በመጉዳት ጣዕሙንና ቴክስቸሩን ይለውጠዋል። ለድንች ምርጡ ቦታ ደረቅና ንጹህ የሆነ ማከማቻ ነው። ቀጣዩ ሙዝ ነው። የሐሩራማ ቦታ ፍሬ ነው። ስለዚህ ቅዝቃዜ ብዙ የሚቆይበት ቦታ አይደለም። ምክንያቱም ሙዝ ፍሪጅ ውስጥ ብዙም ሳይቆይ ወደ ጥቁርነት ይቀየራል። ስለዚህ ሙዝ ስትገዙ ኩሽናችሁ ውስጥ ባለ ሞቃታማ ቦታ እንዲበስሉ አስባችሁ መግዛት የተሻለ ጥቅም አለው። ቀጣዩ ሽንኩርት ነው። በእውነቱ ቀይ ሽንኩርትን ፍሬሽ እንደሆነ ለማቆየት ከፍሪጅ ይልቅ ክፍት የሆነ የአየር ዝውውር ያለበት ቦታ በጣም ምርጡ ምርጫ ነው። ነገር ግን ከድንች ጋር በፍጹም አታነካኳቸው። እንደዛ ከሆነ ቶሎ ይበላሻሉ። ቀጣዩ ማር ነው። ማር ረዘም ላለ ጊዜ የመቆየት አቅም አለው። ነገር ግን በፍጹም ፍሪጅ ውስጥ መቀመጥ የለበትም። ምክንያቱም ቀዝቃዛው አየር የኬሚካል ይዘቶቹን ፍጹም ይለውጣቸዋል። ቀጣዩ ዘይት ነው። አብዛኞቹ ዘይቶች እንዲሁ በክፍል ለማስቀመጥ ምቹ ናቸው። የሚመከረውም ይሄ ነው። ነገር ግን እንደ የሱፍ አበባ ይዘት ያላቸው፣ ዝቅተኛ ሳቹሬትድ ይዘት ያላቸው ከሆኑ ፍሪጅ ውስጥ ማስቀመጥ ይኖርባቸዋል። ሌሎቹን ዘይቶች ግን ፍሪጅ ውስጥ አታስቀምጡ። ቀጣዩ ነጭ ሽንኩርት። ነጭ ሽንኩርት በደረቅ ቦታ መቀመጥ አለበት። የተዘጋ ውስጥ መቀመጥ የለበትም። አየር ካላገኙ በፍጥነት ሻጋታ ያወጣሉ። በጥሩ ሁኔታ ለወራት መቀመጥ ይችላል። ቶሎ እንዳይበቅሉ ከፈለጋችሁ ፍሪጅ ሊረዳችሁ ይችላል። ደረቅና ሞቃት በሆነ ቦታ እንድታስቀምጡት እንመክራለን። ምክንያቱም ፍሪጅ የተቀመጠ ነጭ ሽንኩርት የውስጡ መበስበስ በአይናችሁ የሚታይ አይደለም። ቀጣዩ የለውዝ ቅቤ ነው። አስቡት፣ ስላይስ ዳቦ ይዛችሁ ለውዝ ልትቀቡ ስትሞክሩ ለውዙ በረዶ ሆኗል። እሱ እስኪቀልጥ እንደ መጠበቅ ያለ ቅጣት የለም እንዴ! ለምን ትቸገራለህ? ይኸውልህ፣ ምርጡ ዘዴ የተገዛ ቀን በረዶ ክፍል ውስጥ አስገባውና ወዲያውን አውጥተህ ደረቅ ቦታ አስቀምጠው። ምንም የጤና ጉዳት የለውም። ከደረቅ ለውዝ ጋር መታገልን እናወግዛለን። ቀጣዩ ቸኮሌት ነው። ለቸኮሌት በጣም መጥፎ ቦታ ፍሪጅ ነው። የፍሪጅ እርጥበትና ቅዝቃዜ የቸኮሌቱን ጣዕም፣ ቀለምና ቴክስቸር ያበላሸዋል። በዙሪያቸው ያሉትን የምግብ ሽታዎች ስለሚስቡ ከሌሎች ሽታ ያላቸው ነገሮች ማራቅ ይመከራል። የጀመራችሁት ቸኮሌት ከሆነም በደረቅና አየር በሌለበት ዕቃ ውስጥ ማቆየት የተሻለ አማራጭ ነው ተብሏል። ቀጣዩ የተቆላ ቡና ነው። ቡናችሁን ማበላሸት ካልፈለጋችሁ በቀር ፍሪጅ ውስጥ በፍጹም እንዳታስቀምጡት። በተከደነ ዕቃ ውስጥም እንዳታስቀምጡት። በማቀዝቀዣው ላይ ያሉት እርጥበቶች የተቆሉት ቡናዎች ላይ ላበት ወይም ጤዛ እንዲፈጥሩ ያደርጋቸዋል። በዚህ ጊዜ የቡናውን ቃናና ኃይለኝነት በእጅጉ ይቀንሰዋል። ምርጥ ቡና መጠጣት ከፈለጋችሁ ዱቄቱን በሚከደን ዕቃ ውስጥ አቆዩት። ቀጣይ ዳቦ ነው። ብዙ ጊዜ ዳቦ ቶሎ የመድረቅ ባህሪ ስላለው ፍሪጅ ውስጥ ይቀመጣል። ነገር ግን እሱ ትክክል አይደለም። ዳቦ መቀበጥ ካለበት እንደ ላስቲክ ባለ ነገር ውስጥ አስሮ ማስቀመጥ የተሻለ ነው። ስለ ምግብ ይህን ያክል ብዙ ብለናል። አመጋገባችሁ ግን መሆን ያለበት በደም አይነታችሁ ብቻ ነው። የደም አይነታችሁን የምታውቅ ከሆነ ምን መመገብ እንዳለባችሁ ይህን ቪዲዮ መመልከት ትችላላችሁ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።